ያስጥልኝ ደጓዛኝና በመከራና በደስታ ሁሉ የፈጣሪን ስም ራስተ የማታውቆ ያገረሰው እንዴ ክርማል እንዴ ካሽታን ገሰረበት እኔ እግዚአብሔር መስገደና ነኝ ብዙ ዘመን መከራና ስቃይ ፍራርቀብህ አንድም ቀን በፈጠረ ጌታ ላይ ፊትህን ሳታዞርበት ብዙ ዘመን አልፋል እሱ ደግሞ ፊትህን አላዞረብህም ብዙ ዘመን ለወደቀበት መከራና ስቃይ ተደጋግፈህ አምላክህን እዝህ እንዳለፍከው ሁሉ የአሁኑንም ክፉ ጊዜ ተደጋግፈህ እንደምታልፈው አልጠራጠርም ቢሆንም ቢሆንም ዘመን የዋ አምላክ በታች እንድንጠነቀቅ ይፈልጋልና መጠንቀቅ ያስፈልገናል በተለይ በተለይ ያደጉ ገበሬ ያገጠሩ የገጠርቱ የጤና ባለሙያዎች የሚነግሩህ ልብ ብለህ ስማ አንደኛ ላላስፈላጊ ጉዳይ ካልሆነ በስተቀር ሰው ወደ በዛበት ቦታና ወደ ከተማ ቦታ እንዲሽፈለት ትርቡ ብለህ ድርሽ እንዳትል አደራ ወገኔ ልብ ብለህ ስማኝ ሁለተኛ ይሄ አንገል ለአንገት ተያይዘህ ለብሶ አርባ ሰማንያ ድግስ ታስካር እያልክ የመሳሰሉትን ድግሶች መቀነስ አለብህ እየየም ሲዳላሉ ተወቅርበህ ወንድማለ ልብ ብለህ ስማኝ ሶስተኛ ጎበዝ ክፉ ክፉ ነው የማያሳየው ጉድ የለም አዳ በሰማውና ባየሁ ነገር መደናገጥ አያስፈልግም ይልቅስ ጠንቅቅ ብለው መጠበቅ ነው ወንድማለ አራተኛ ክፉ ይሄ ዘመን እስኪያልፍ ድረስ ከቤት ቁጭ ብለህ አሳልፈው ገበያም እንዴት መሄድ እንዳለብህና እንዴት መገበያየት እንዳለብህ የመንግስት አካላትና የጤና ባለሙያዎች የሚነግሩህ ነገር ልብ ብለህ አዳምጥ አምስተኛ ዘመን የዋ ደብርና መስጊድ አትሄድ ብሎ እንኳን እሺ ብለህ ፈጣሪን ከልጆች ጋር ሆነህ ለምነው እቤቱን ለምነው ይሰማሃልና በተረፈ ወንድማለሞች እግዚአብሔር ይሙላበት አዎ ዝግቻለሁ ዘግይቻለሁ ግን ቢሆንም ግንዛቤ የሌለው ሰው ለኛ አገር ለገጠሩ ሰው ነው ይህን መልእክትና እንዲያዳምጥልኝ የምፈልግ አደራ ወንድሞች ወገኖች ኢትዮጵያ እናንተ ዘመዴን አገሬ ኢትዮጵያን እግዚአብሔር ይባርክ አምላኪ አደራው እግዚኦ ማለት ጥሩ ጸሎት ጸሎትም ወሳኙ እሱ ነው መድኃኒዓለም ነውና እርዱኝ ብለን ጠቅላላ ሱባኤ ንስሐ መግባት አለብን መልእክቴን አድርሱልኝ እወዳችኋለሁ ኢትዮጵያ እናንተ ዘመዴን እግዚአብሔር ይጠብቅልኝ አመሰግናለሁ